ወደለ ጎስተ መለስኩኝ አንድ ቀን ኒና ተብላ የምትጠራ ልጅ አገረድ መጣች የኒና ቤተሰቦች ከአንባራ ግዛት ሲሆኑ እርሷም በጣም ቆንጆ ልጅ አገረድ ስትሆን ነገር ግን ኑሯ በባህር ውስጥ ማለትም ከባህር በታች ባለው የመናፍስ ዓለም ነው እርሷም የጠረፋ ንግስት ታታሪ አገልጋይ ስትሆን እጅግ ክፉ የነበረች ሴት ናት ክርስቲያኖችንም ከልቧ የጠላችና እንደዚሁም ደግሞ እስከመጨረሻው ለማጥፋት ደረጃ ለመሄድ የተዘጋጀች ነበረች መጀመሪያ ተተዋወቅኳትም ወደ ባህር መጀመሪያ ሄጄ በነበረበት ጊዜ ነበር ኢና ወደ እኔ ዘንድ የመጣችው ከጠረፏ ንግስት ተልካ ነበር ቶሎ ብለንም ሄድን እዚያም ስንደርስ ከአጥቢያ ኮከብ ከሉሲፈር ጋር ስብሰባ ሊኖረን እንደሆነ አወቅኩ በዚህ ስብሰባ ላይ የሚከተሉትን መመሪያዎች ሉሲፈር ሰጠን የማያምኑ የእርሱ በመሆናቸው እርሱን እነርሱን ሳይሆን የሚያምኑትን ብቻ እንድንዋጋ ሲነግረን ከመካከላችን አንዱ ለምንድን ነው ብሎ ጠየቀው እርሱም ሲመልስ ማንም ክርስቲያን ወደዚያ ስፍራ እንዳይገባ ስለማይፈልግ እንደሆነ መለሰልን ሰይጣን እግዚአብሔር በትዕቢት ምክንያት ከዚያ ቦታ እንዳስወጣው መንግሥተ ሰማያትን በሰማይ ጠራው እንዲያው ብቻ ያ ቦታ ነው የሚለው በተጨማሪም ደግሞ ማንንም ፈሪሳዊ ያምልኮ መልክ ያላቸውን ኃይሉን ግን የካዱትን እንዳንዋጋ አዘዘ ምክንያቱም እነዚህ እንደኔ ናቸው አለን ንግግሩን በመቀጠል መዋጋት ያለብን እውነተኛ ክርስቲያኖችን ብቻ ነው አለ ጊዜውም የቀረበ መሆኑ ማንንም ክርስቲያን ወደዚያ ስፍራ እንዳይገባ ከምንም ጊዜ በበለጠ እንድንዋጋ ነገረን አሁንም አንዱ ከመካከላችን እንዲህ አለ እግዚአብሔር የሰው ልጆች ለማዳን አንድ ሰው እንደላከን ሰማለን አለው ሰይጣንም ማን ነው እሱ አለ አንዱም አባል ኢየሱስ ነው ብሎ መለሰ በዚህ ጊዜ ሁላችንን እጅግ ሲያስደንቀን ድረስ አጥሚያ ኮከብ ወይም ሉሲፈር ሆን በሩ ላይ ከተቀመጠበት ወደቀ በሰውየውም ላይ በመጮህ ሁለተኛ ያንን ስም በህይወት ለመኖር ከፈለክ በምንም የኛ ስብሰባ ላይ እንዳትጠራው አለው እውነት ነው በኢየሱስ ክርስቶስ ስም ጉልበት ሁሉ ይንበረከካል ሉሲፈርም ጨመረ ከዚህ በኋላ ግን ሉሲፈር አጽናናን ስለ ክርስቲያኖችም እንዳንጨነቅ ነገረን እርሱ በቅርብ መጥቶ ዓለምን እንደሚገዛና እኛን መልእክተኞችንም መልካምን ስፍራ እንደሚሰጠን ከዓለም ጋር ያለን ጭንቃችን እንደሚያበቃ ገዢዎችም እንደሚያደርገን ነገረን ንግግሩንም በመቀጠል የሰው ልጅ የሚያጸባርቁና ሐሰተኛ ነገሮችን እንደመወደዱ መጠን እነዚህን ነገሮች ያመረተንም በማውጣት የሰው ልጅ ለእግዚአብሔር ለአምላኩ ጊዜ እንዳይኖረው ቤተክርስቲያንንም በሚከተሉት ነገሮች እንደሚያጠፋ ገለጸልን አንደኛው በገንዘብ ሁለተኛም በሀብት ሶስተኛም በሴቶች ነው ከዚህ ንግግር በኋላ ስብሰባውን በተነው ይህ ነበር እንግዲህ የመጀመሪያው ከሉሲፈር ጋር የነበረኝ ግንኙነት ከዚህ በኋላ ግን ብዙ ሌሎች ስብሰባዎችን አድርገናል ስንወጣም የጠረፋ ንግስት ወደ ቤቷ ጋበዘችኝ እዚያም የሰው አመድ ከሌሎች ነገሮች ጋር በመደባለቅ በግሮች አጥንት ውስጥ ጨመረች እነዚህ ነገሮች እያንዳንዳቸው የራሳቸው ስራ አላቸው በጣቴ ውስጥ የሚገኘው ድንጋይ ማንም ስለኔ የሚያስበውን እንዳውቅበት የሚረዳኝ ሲሆን በቀኝ እጄ ውስጥ ያለው ደግሞ ማንኛውንም ነገር እንዳጠፋ ኃይል የሚሰጠኝ ነበር በግሮቼ ውስጥ የነበሩት ደግሞ በጣም ጠንካራና አደገኛ እንደሆን የሚያደርጉኝ ከመሆናቸውም ሌላ ወደ ሴት ወደ አውሬ ወደ ድመት ወደ ወፍ እንድቀያየር የሚረዱኝ ነበሩ ወደ ላብራቶሪዎችም ወሰደችኝና ቴሌስኮፕ ቴሌቪዥን ቪዲዮ ሰጠችኝ እነዚህ ተራቃዎች አልነበሩ እነዚህ ማንም ማን ወደ ቤተክርስቲያን ሂጂ ብቻ እንደሆነና ማን አዲስ ክርስቲያን እንደሆነ በቤተክርስቲያን ውስጥ ያለውን ነገር ለይተን ልናውቅ የምንችልበት ነገሮች ነበሩ በመጨረሻም አብረውኝ የሚሰሩ 16 ልጃገረዶች ሰጠችኝ ከነርሱ መካከል ኒና አንዷ ነበረች እንግዲህ እነዚህን ሁሉ ስጦታዎችን ከመታጠቅ ይዤ ወደ ሌጎስ ተመለስኩኝ ሰይጣን መልእክተኛ መሆን በልቤ ውስጥ ምንም የሰው ስሜት ወይም ርኅራኄ አልነበረኝም በስራ ላይ ተሰማራሁና ወዲያውኑ 5 ባለ 2 ፎቅ ቤቶች ደመሰስኩኝ በሙሉ ይዘው ከነበሩት ነዋሪዎቻቸው ጋር ሰጠሙ
የሚሆነው በ1982 ዓመተ ምህረት እንደ አውሮፓውያን አቆጣጠር በነሐሴ ወር በሌጎስ ከተማ ነበር። ኮንትራክተሩ ወይም የህንጻው አሰሪ ጥሩ መሰረት አልጣለም ተባባል ኃላፊነቱ በርሱ ላይ ሆኖ ብዙ ገንዘብ ከፈለ። ዛሬ በአለም ላይ ያሉት ጥፋቶች በሙሉ ሰው ሰራሽ አይደሉም። የዲያብሎስ ሥራ መስረቅ መግደልና ማጥፋት ነው። ደግሜ ላለው ሰይጣን ምንም ነጻ ስጦታ የለውም። በመንገድና በመሳሰሉት አደጋዎች ለመፍጠር ወጣሁኝ። አንድ ለነግራቸው የምፈልገው ያጋጠመኝ ነገር ስለ አንድ አዲስ ክርስቲያን ስለ ደህንነቱና ስለ ነጻ መውጣቱ ይመስክር ስለነበረው ነው። ይህ ክርስቲያን በመናፍስቱ ዓለም በዚህ ሥራ ብዙ ጉዳትን ያስከተለብን ነበር። ስለዚህም በአላማዬ ውስጥ አስገባሁት። አንድ ቀን በጣም ምቹ በሆነ አውቶቡስ ወደ ሌጎስ ይጓዝ ነበር። የሚሄደው ምስክርነት በመስጠት ቀጠሮ አድርጎ ነበር። አውቶቡሱ በከፍተኛ ፍጥነት ላይ ስለነበረ ከመንገድ እንዲወጣ አደረኩት። እርሱም ሄዶ ከአንድ ዛፍ ጋር ተጋጨ። ሁሉም ተሳፋሪዎች ሲሞቱ ይህ አዲስ የተለወጠው ክርስቲያን ብቻ ተረፈ። አዳዳሉም ተአምራዊ ነበር። ምክንያቱም የወጣው በቃ መጫኛ በኩል ነበር። ሲወጣም እኔ ድኛለሁ እያለ ነበር። ምስክርነቱን እንዳይሰጥ ሞከረን፣ ነገር ግን አላማችን ከሸፈ። በቴሌቪዥን ውስጥ አዲስ የተለወጠን ክርስቲያን እናውቀበታለን። ስለዚህም አጥብቀን ወደ ኋላ እንዲመለስ እስከመጨረሻው በመከታተል እንታገለዋለን። እስከ 6 ወር ድረስ ይካልተሳካለን ያንን እናቆምና ወደ ሥራውና ወደ ኑሮው ማሰናከል ደግሞ እንገባለን። ለምሳሌ እሷ ወይም እሱ በሚሰሩበት ስፍራ ከአለቃው በኩል ሁከት እንፈጥርበታለን። ቢቻለም ከሥራ እንዲያባረረው እናደርጋለን። በዚህ ሁሉ ውስጥ ጸንቶ ከቆመ ግን እንተዋዋለን። ነገር ግን ወደ ኋላ ከተመለሰ ዳግመኛ ለንስሐ ጊዜ እንዳይኖረው ወዲያውኑ እንገድለዋለን። ሉሲፈር እንኳን በሥራ እጅግ እስኪኮራብኝና የጠንቋዮች አለቃ እስኪያደርገኝ ድረስ ብዙ ሕይወትን አጠፋሁ። አለቃ ከሆንኩኝ በኋላ ስብሰባ አደረግን። ይህንን ስብሰባ የተካፈልነው እንደ ወፎች፣ እንደ ድመቶችና እንደ ባቦች ሆነን ነበር። እነዚህ ፍጥረታት ለሚከተሉት ነገሮች የሚጠቅሙ ናቸው። ለመናፍስት ጠሪዎች ወደ ወፎች መቀየር የበለጠ አደገኛ ያደርጋቸዋል። ለጠንቋዮች ወደ ድመት መቀየር መናፍስትንና ሰዎችን ለማነጋገር ይጠቅማቸዋል። ወደ አይጦች መቀየር ለጠንቋዮች ወደ አንድ ሰው ቤት በቀላሉ እንዲገቡ፣ ከዚያም ወደ ጥላ እንዲቀየሩ፣ በመጨረሻም ወደ ሰው እንዲቀየሩና የሰውን ደም እንዲመጡ ይጠቅማቸዋል። በዚህ ስብሰባ የነበረን አጀንዳ አንድ ብቻ ነበር። እርሱም ክርስቲያኖች የሚል ሲሆን በ1983 እንደ አውሮፓ አቆጣጠር የአፍሪካ ጠንቋዮችን ስብሰባ በቤኒን ከተማ ለማድረግ አቅደን ተለያየን። ይህንንም በየለቱ በሚወጣ ጋዜጣችን በህዝብ መገናኞች አወጣ ነው። በርግጥ ሁሉም ነገር በደንብ የታቀደና ምንም የሚያሰናክሉ ሁኔታዎች ያልነበሩት ነበር። ይሁን እንጂ በድንገት የናይጄሪያ ክርስቲያኖች አምላካቸውን በማመስገን ጸሎት ጀመሩ። በዚያን ጊዜ እቅዳችን በሙሉ ፈራረሰ። የእቅዳችን መፈራረስ ብቻ አልነበረም፣ ነገር ግን በጨለማው ግዛት ውስጥ ከፍተኛ ሁከት ተፈጠረ። በመሆኑም የጠንቋዮቹ ስብሰባ በናይጄሪያ ሊካሄድ አልቻለም። ክርስቲያኖች ልብ እንዲሉት የሚገባ ነገር ኃያሉን አምላክ በእውነት ከልብ ማመስገን በሚጀምሩበት ጊዜ በአየርም ሆነ በባህር የሚገኙ የጨለማ ግዛት ኃይላት በሙሉ በችግርና በመናወጥ ውስጥ እንደሚገቡና መልእክተኞችም በሙሉ ማረፊያ ስፍራ እንደሚያጡ ሊረዱት ይገባል። ክርስቲያኖች እግዚአብሔር የሰጣቸውን ኃይልና ስልጣን ቢያውቁት ኖሮ የዓለምን ሕዝብ ሁኔታ ይቆጣጠሩት ነበር። የዓለምን ሕዝብ ለማዳን የሚችሉ ክርስቲያኖች ብቻ ናቸው። ቆይቶ ግን በደቡብ አፍሪካ ካደረግነው ከመጀመሪያው የስብሰባ ውድቅት በኋላ ወደ ባህር ተጠራሁኝ። እዚያም ስደርስ ከዚያች ጊዜ ጀምሮ ኑሬ በባህር ብቻ እንደሚሆንና ወደ ምድር ለአንዳንድ አስቸጋሪ ስራዎች ብቻ እንደሚሄድ ተነገረኝ። አዲስ ስራም ተሰጠኝ። ይህም ስራ ለባህል መድኃኒቶች ወይም ዶክተሮች መድኃኒትን መፍጠርና የመቆጣጠሪያው ክፍል ኃላፊ በመሆን ስጦታዎችን መላክ፣ ማለትም የነጭ ጨርቅ ቀሚስ፣ ቤተ ክርስቲያኖችን ወይም የጸሎት ቤቶችን መክፈትና መካኖችን ልጅ መስጠት፣ ሱቆችን መክፈትና በሚያስፈልጉት ዕቃዎች መሟላት፣ ልጆችንና ገንዘብን መስጠት ሲሆኑ እነዚህም እያንዳንዳቸው ደግሞ ከዚህ በታች በየተራ ገልጽላችኋለሁ። Thank you.
አንደኛ የነጭ ጨርቅ ቀሚስ ቤተ ጸሎት አንድ ሰው የጸሎት ቤት እንዲከፍትና ፈውሶችን ማድረግ እንዲችል ፈልጎ ወደኛ ሲመጣ የሚከተሉትን ሁኔታዎች እንዲያሟላ ይደረጋል። አንደኛ በየአመቱ አንድ ወይም ሁለት ነፍሶችን ሊሰጠን ይስማማል። ሁለተኛ በጸሎት ቤት ውስጥ በሚሰራው ሥራ አንድ ደረጃ ላይ ሲደርስ ወደኛ ህብረተሰብ እንዲገባ ይደረጋል። ሶስተኛ ደግሞ ማንም አባል ወደ ጸሎት ክፍል ሲመጣ ጫማ እንዲያደርግ የማይፈቀድለት ይሆናል። እነዚህ ሁኔታዎችን ሲቀበል የሚከተሉትን ነገሮች በማሰሮ ውስጥ ተደርጎ ይሰጣል። ነጫጭ ጠጠሮች፣ የሰው አጽሞች፣ የሰው ደምና የባህል መድኃኒቶች ናቸው። ይህንን ማሰሮ በውስጡ ካሉት ነገሮች ጋር በሙሉ በቤተ ጸሎቱ ፊት ለፊት እንዲቀብረውና መስቀሉ ብቻ እንዲታይ ነገር ግን ማሰሮ እንዳይታይ በመጠንቀቅ በላዩ ላይ መስቀል እንዲተከል ይደረጋል። ሙላት መናፍስት ሳይቋርጡ የተለያየ ውሃ በዚያ መሙላት እንዲቀጥሉ እንዲዘጋጅ ይደረጋል። ይህ ውሃ ቅዱስ ውሃ እያሉ ሲጠሩት የምትሰሙት ጠበል የሚባለው ነው። ብዙ ሰዎች በክፉ መንፈስ በሚጨነቁበት ጊዜ ወደ እነዚያ ነቢያቶች ወይም ቄሶች እንዲያውጡላቸው ይሄዳሉ። እነቱ ግን ተጨማሪ አጋንንቶችን በእነርሱ ውስጥ መጨመር ነው። ዲያብሎስን ያስወጣውምና ነው። ቄሶቹ የሚሰሩት ሥራ ለአባሉ መጸለይና ለእርሷ ወይም ለእርሱ በቤት ውስጥ እንዲያስቀምጠው ቀይ ጨርቅ መስጠት ሲሆን ሁልጊዜ ሲጸልይም ሻማዎችን በማንደድ ዕጣኖችን በማጨስ እንዲጠቀም ግለሰቡን መምከር ነው። በዚህም ድርጊት ሰውየው ወደ ቤቱ እኛን ይጠራናል። አንዳንድ ጊዜ አባሉ ፍየል እንዳይመሳሰሉትን ለመስዋዕት እንዲያቀርብ ይደረጋል። እነዚህ መስዋዕቶች የሚደረጉት ሰውየውን መተን እንድናድነው ለኛ ነው። ቄሱ የመፈወስ ወይም የማዳን ኃይል ግን የለው። ያው መካንን ማስወለድ ነው። አንዲት ሴት ልጅ እንድታገኝ ማህፀኗን እንድንከፍትላትና እንዲኖራት ወይም ለመጸነስ ፈልጋ ወደኛ ዘንድ ለእርዳታ ስትመጣ እነዚህ ሁኔታዎችን እንድትፈጽም ይደረጋል። ይኸውም ሴትየዋ የምትጸንስበት ወር እኛ የመረጥነው ወር ብቻ እንዲሆን ይሆናል። ምክንያቱም እንደነዚህ አይነት ሰዎች የሚወልዷቸው ልጆች በሙሉ በኋላ ረጅም ዕድሜ ሳይኖራቸው የሚሞቱበትን ወር ስለምንመርጥ ነው። ያለበለዚያ ግን በሌሎች ወራት የሚጸነሱ ከሆነ ልጆቹ ሊኖሩ ይችላሉና ነው። ይህንን ከተቀበለች ሌሎችን ሰዎች በዚህ ሁኔታ መጸነስ እንዲወዱ የሚያደርግ መድኃኒት ይሰጣታል። በእነዚህ አይነት ሁኔታ የጸነሱ ሰዎች ዛሬ በአንቲቪያ፣ በሌጎስ እና በመሳሰሉ ስፍራዎች ይገኛሉ። ለእንደነዚህ አይነት እርጉዞች ጫማ አይፈቀድላቸው። ሶስተኛው የውሸት ሱቅ ነው። አንድ ሰው ይህንን ነገር አስመልክቶ ለእርዳታ ወደኛ ሲመጣ ምንም አይነት ሴት እንዳትነካው በማስጠንቀቅ ቀለበት ይሰጠዋል። የኛም አባል ለመሆን እንዲስማማ ይደረጋል። እነዚህን ሁኔታዎችን ለማሟላት ፈቃደኛ ከሆነ ሱቁ እጅግ ዘመናዊና ግሩም በሆኑ ዕቃዎች እንዲሞሉለት ይደረጋል። አራተኛው ደግሞ ሕፃናትን መስጠት ነው። አንዲት መካን ሴት ወደ ባህል መድኃኒት ሄዳ ችግሯን ከተናገረች በኋላ የሚከተሉትን ነገሮች እንድታመጣ ትጠይቃለች። ነጭ ዶሮ፣ ፍየል፣ አመድና የሕፃን መጠቅለያ ናቸው። ከዚያ በኋላ እንድትሄድ ይነገራትና እሷ በሌለችበት ባለመድኃኒቱ እነዚህን ነገሮች ወደኛ ያመጣል። እኛም አሁን በቃል መግለጽ የሚያስቸግሩኝን ነገር ግን የሰው አመድ ያለበትን በመደባለቅ እንሰጠዋለን። እርሱም ይህንን መድኃኒት ለሴትዮዋ በምግብ ጠቅልሎ ይሰጣታል። ከዚህ በኋላ ታረግዛለች። ነገር ግን ልጁ እውነተኛ ሰው አይደለም። የተወለደችው ሴት ከሆነች በሕይወት ትኖራለች፣ ለጋብቻ እንኳን የምትደርስ ትሆናለች። ነገር ግን እድሜ ልኳን መካን ሆና ትቀራለች። የተወለደ ወንድ ከሆነ ይኖራል፣ ነገር ግን በድንገት ራሱን እንዲገድል ስልጠና ይሰጠዋል። እንደነዚህ አይነቶች በፍጹም ወላጆቻቸውን ሊቀብሩ አይደረጉም፣ አስቀድመው ይሞታሉና ነው። እዚህ ላይ መግለጽ የምወደው በአብዛኛው መካንነት የሚፈጠረው በአጋንንቶች መሆኑን ነው። ምክንያቱም አንዲት በምድር ላይ መካን የሆነች ሴት በባህር ውስጥ በሚገኘው በአጋንንት ግዛት ሄዳ ስትወልድ ያላችሁ። ስለዚህ የእግዚአብሔርን ልጆችን የምመክረው እውነተኛን ልጆች የሚሰጠው እግዚአብሔር ብቻ በመሆኑ እርሱን በትዕግስት እንዲጠባበቁት ነው።
አምስተኛውና የመጨረሻው ገንዘብ ማግኘት ነው። አንድ ሰው ገንዘብ ለማግኘት ፈልጎ ወደኛ ከመጣ እነዚህ ነገሮች እንዲያሟላ አይደረጉም። አስቀድመው ይሞታሉና ነው። እዚህ ላይ መግለጽ የምወደው በአብዛኛው መካንነት የሚፈጠረው በአጋንንቶች መሆኑ ነው። ምክንያቱም አንዲት በመድር ላይ መካን የሆነች ሴት በባህር ውስጥ በሚገኘው በአጋንንት ግዛት ሄዳ ስትወልድ ያላችሁ። ስለዚህ የእግዚአብሔርን ልጆችን የምመክረው እነተኛን ልጆች የሚሰጠው እግዚአብሔር ብቻ በመሆኑ እርሱን በትግስት እንዲጠባበቁት ነው። አምስተኛውና የመጨረሻው ገንዘብ ማግኘት ነው። አንድ ሰው ገንዘብ ለማግኘት ፈልጎ ወደኛ ከመጣ እነዚህ ነገሮች እንዲያሟላ ይደረጋል። ከሰውነቱ አንዱን ክፍል እንዲሰጠን ይደረጋል ወይም ቤተሰብ ካለው ወንድ ልጁን እንዲያመጣ ይደረጋል። ብቻውን ከሆነ ታላቅ ወይም ታናሽ ወንድሙን እንዲያመጣልን ይደረጋል። የሚያመጣው ሰው ከአንድ ማህፀን ይወጡ መሆን አለባቸው። እዚህ ላይ ቁም ነገሩ እንዲገደል የተፈለገው ሰው የሚገደልበት በሚከተለው አይነት ሁኔታ ነው። ለአምጪው ቀስት ወይም ጦር ከተሰጠው በኋላ ዘመዶቹ በሙሉ በመስታወት ውስጥ በምስል መልክ እንዲያልፉ ይደረጋል። አምጪው አሳልፎ የሚሰጠው ሰው በሚታይበት ጊዜ እንዲወጋው ይደረጋል። ይህ ሁኔታ ሲፈጠር ጠላው የተወጋው ሰው የትም አገር ይሁን ባለበት ስፍራ ይሞታል። ሌሎች መንገዶች አሉ። ነገር ግን ያንን የሚሰራው እርሱ ሰይጣን ነው። በየትኛውም ያገዳደል ዘዴ ይሁን የሟቹ ደም አሳልፎ በሰጠው ሰው ላይ ብቻ እንደሆነና ኃላፊነቱን ጉዳዩ እንዲወሰድ ይሆን ዘንድ ምስሉን አምጪው ራሱ እንዲወጋው በማድረግ ሰይጣን ይጠቀማል። አስተውሱ፣ ሰይጣን ምንም ነጻ ስጦታ የለውም። ሰይጣን ክርስቲያኖችን እንዴት እንደሚዋጋ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊው ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን 6 ከቁጥር 10 እስከ 12 ክርስቲያኖችን መዋጋት። ዋጋ እቅዳውጣ አንደኛ በሽታን በማምጣት፣ ሁለተኛ መካንነትን በማምጣት፣ ሶስተኛ እንቅልፍን በቤተክርስቲያን ውስጥ በማምጣት፣ አራተኛ መከፋፈልን በቤተክርስቲያን ውስጥ በማምጣት፣ አምስተኛ በራድ ወይም ትኩስ በህይወት ሳይሆኑ እንደው ብቻ ልብ ብለው በቤተክርስቲያን ውስጥ እንዲኖሩ ሰዎችን ማድረግ፣ ስድስተኛ የእግዚአብሔር ቃል ዕውቀት እንዳይኖራቸው ክርስቲያኖችን ማድረግ፣ ሰባተኛ የመጥፎ ባሪያ አሪያ እንዲሆኑ ማድረግ፣ ስምንተኛ ፊት ለፊት በስጋ መዋጋት ናቸው። ከላይ ከተጠቀሱት ሁለቱን ለማስረዳት ወዳለሁ። አንደኛው በስጋ መዋጋት ነው። በተሰጠኝ ቴሌቪዥን በመጠቀም አዲስ የተወለደ ክርስቲያንን አያለሁ። ፈሪሳውያን የኛ ስለሆኑ አንዋጋቸውም። ከዚያ በኋላ ሴቶቻችንን ወደ ትላልቅ ቤተክርስቲያኖች እንልካለን። ቤተክርስቲያን ውስጥ ማስቲካን እንዲያኝኩ ወይም ሕፃን እንዲያስለቅሱ ወይንም ደግሞ ማንኛውንም ሰዎች እግዚአብሔርን ቃል ከመስማት ሊያግዳቸው የሚችለውን ነገር እንዲያደርጉ ይደረጋል። ለምሳሌ በስጋ ሳይሆን በመንፈስ ሆነው መጥተው ስብከት በሚሰበክበት ጊዜ እንቅልፍን በቤተክርስቲያን ውስጥ እንዲጥሉ እናደርጋለን።
መልክቱን በጥሞና የምታዳምጥ መሆነን በሚያውበት ጊዜ ውጪ ጠብቁና ከነርሱ መካከለ አንዷ ሰላምታ ተሰጣለች ወይም ደግሞ ስጦታ ታበረክትላለች ስጦታው የሚሆነው አንተ በጣም የምትወደው ነገር ነው ጓደኛም ሆና ትቀርባለች አንተ ማንነቷን ከማወቅ በፊት በቤተ ክርስቲያን ውስጥ የተማርከውን ትምህርት በሙሉ ከውስጥህ እንዲጠፋ ታደርጋለች ለሁለተኛ ክርስቲያን ግን ከነዚህ ሴቶች አንዷ ሮጣ እርሱን ሰላም በማለት አዲስ የተለወጠች ክርስቲያንም አድርጋ ራሷን በማቅረብና በአካባቢውም የምታውቀው ሰው እንደሌላት በማድረግ ቤቱን ትጠይቃለች ወደ ቤቱም በሚወስዳት ጊዜ በፍጥነት ስጦታን ይዛ ክርስቲያን ደግሞ ይህንን ከፍቅር የመነጨ ስጦታ አድርጎ እንዲቆጥረው ታደርጋለች በዚህ ሁኔታ በመመላለሷ የክርስቲያን ብርሃን በክርስቶስ ኢየሱስ ያገኘውን ብርሃን ከውስጡ እስኪጠፋ ድረስ ትከታተለዋለች በጨረሻም ሐሳቧ ሲሳካላት አመጣጧን ታቆማለች ሕይወት ባላቸው ቤተክርስቲያኖችና ህብረቶች ላይ የሚደረገው ሌላው ሥራ ደግሞ የሚከተለው ነው ክርስቲያኖች እግዚአብሔርን ቃል በማንበብና በማጥናት ተስፋ በማስቆረጥ በዚህም እግዚአብሔር የሰጣቸው ስልጣንና ተስፋ እንዳያውቁ ማድረግ ነው በታላላቅ መንፈሳዊ ስብሰባዎች ወይም ኮንፈረንሶች ላይ እነዚህ ሴቶቻችን ይላኩና አለመስማማትንና ጠብን እንዲፈጥሩ ይደረጋሉ ክርስቲያኖች እንዴት እንደሚታወቁ የተወለደ ክርስቲያን ሁሉ ጊዜ በሚይዘው መጽሐፍ ቅዱስ ወይንም በሚካፈልበት ብዙ ህብረቶች አይታወቅም። በመናፍስት ዓለም እነዚህ የሚታወቁት በልባቸው ውስጥ ብሩህ ሆኖ እንደሚያበራ ሻማ አይነት በሆነው ሁሉ ጊዜ ያለማቋረጥ በሚበራው ብርሃን ወይንም ከአናታቸው በላይ ክብ ብርሃን ወይንም ደግሞ በዙሪያቸው ባለው የእሳት ቅጥር ነው። ክርስቲያን በሚራመድበት ጊዜ መላእክት አብረውት ሲራመዱ እናያለን። እነዚህም መላእክት አንዱ በቀኝ አንዱ በግራ አንዱም ከኋላ በመሆን ነው። በዚህ ምክንያት ወደ እርሷ ወይም ወደ እርሱ ለመጠጋት በፍጹም ያዳግተናል። ክርስቲያንን ልንጠጋው የምንችልበት አንድ ብቸኛ መንገድ ኃጢአት እንዲሰራ በማድረግና ቀዳዳዎችን በመፍጠር ነው። አንድ ክርስቲያን መኪና በሚነዳበት ጊዜ ለማጥቃት ፈልገን ስናየው ሁልጊዜ ብቻውን ሳይሆን መልአክ ከጎኑ ሆኖ እናገኘዋለን። ኦ ክርስቲያን እግዚአብሔር ለርሱ ያለውን ሁሉ ቢያውቅ ኖሮ ምንኛ በኃጢአት እየገባ የማይረክስና በግድ የለሽነት የሚኖር ባለ ሆነ ነበር።